በሴቶች 60 ኪሎ ግራም ትልቅ ኪሎ ግራም ነው አይደለ? ለሴቶች በወንዶች ነው በእንደዚህ አይነት ኪሎ ካታጎሪ በርካቶች ሲፋለሙ የምንመለከተው። ይሄኛው በ60 ኪሎ ግራም ሚሊዮን ጨፎ ከመቅደስ ደረጀ። ስሜ ሚሊዮን ጨፎ ይባላል። የምጮትበት ክለብ ደግሞ አዲስ አበባ ፖሊስ ነው እና አይን ውድድር ደግሞ በእርግጠኝነት እንደማሸንፍ በራሴ እርግጠኛ ነኝ እና አሸንፋለሁ ማለት ነው። ጨፎን ነው የተመለከትናት የምንገኘው። የአዲስ አበባ ፖሊስ ተፋላሚ ናት። ከዚህ በፊት 29 ፍልሚያዎችን ማድረግ ችላለች። 26ቱን አሸንፋ 3ቱን ደግሞ ተሸንፋለች። ገና 19 ዓመት ወጣት መሆኗን ስንመለከት ከአሁን በኋላ ሰፊ የመወዳደሪያ የመፋለሚያ ጊዜ እንዳላት እንመለከታለን። በቅርቡም ሀገራችን ወክላ በደቡብ አፍሪካ ደርባን በተካሄደው የማንዴላ ካፕ ውድድር ላይ የነሐስ ሜዳሊያ ለሀገራችን አስገኝታለች። ስሜ መቅደስ ደረጀ ይባላል። የመጣሁት ከኢትዮጵያ ስፖርት አካዳሚ ሲሆን የምጫወቱ በኪሎ ግራም 60 ኪሎ ግራም ሲሆን እንደማሸንፍ እርግጠኛ ነኝ። ደግሞ ማሸንፋለሁ። መቅደስ ደረጀ ኢትዮጵያ ስፖርት አካዳሚ 19 ዓመት ታዳጊ ናት። ከዚህ አስቀድሞ 6 ፍልሚያዎችን አድርጋለች። አራቱን በአሸናፊነት ስታጠናቀቅ 2 ፍልሚያዎችን ነው የተሸነፈችው። በሁለቱ መካከል ብዙ የልምድ ልዩነት አለ። ሚሊዮን ጨፎ ብዙ ፍልሚያዎችን አድርጋለች። ምናልባት ይሄ ልምድ ልዩነት ፍልሚያው ላይ ትልቅ ተጽዕኖ ሊፈጥር ይችላል። ሚሊዮን ጨፎ 29 ፍልሚያዎችን ያደረገች ተፋላሚ ናት። ስለዚህ 6 ፍልሚያ ካደረገችው ከመቅደስ ጋር ነው ፍልሚያውን የምታደርገው። ይህ የልምድ ልዩነት ትልቅ ተጽዕኖ በዚህ ፍልሚያ ላይ ይኖረዋል ብዬ ጠብቃለሁ። በሪንጉ ዙሪያ በርካታ የስፖርቱ አፍቃሪያን ይገኛሉ። ምሽቱንም አድምቀውታል። ቃና ቴሌቪዥን ከቦክስ ፌዴሬሽን ጋር በመተባበር የሚያቀርበው ሁለተኛው ዙር የብሔራዊ ቦክስ ክለቦች ሻምፒዮና ፍልሚያ ነው። 60 ኪሎ ሚሊዮን ከመቅደስ፣ አዲስ አበባ ፖሊስ ከኢትዮጵያ ስፖርት አካዳሚ። ጠንካራ ፍልሚያ እንደሚሆን ይጠበቃል። የሴቶች ቦክስንም ደረጃ የሚያሳይ ሊሆን ይችላል። የመጀመሪያው ዙር ተጀምሯል። ሚሊዮን ከመቅደስ ጥሩ የግራ ጥምዝምት ነው ሚሊዮን የሰደደችው። ውጤታማም ሆኖላታል። ቁመቷ ግዞላ ከተመለከትን የሚሊዮን ረዘም ያለች ነች። ስለዚህ የቀጥታ ምቶችን በብዛት ልትጠቀም እንደምችል ይህ ፍንጭ ሊሰጠን ይችላል። አዎ ተፋላሚዋ ወደ እሷ ለመጠጋት የግድ መጠቀም። ኦ አስደናቂ ጠንካራ ምት ነው መቅደስ ወደ ካንቫሱ ሚሊዮን ልካታለች። ያልተጠበቀ አስደናቂ ምት ነው። ሚዛኗን አስታታለች። ጠንካራ የግራ እጅ ነው መቅደስ መሰንዘር የቻለች። አዎ ነገር ግን ሚሊዮን ተመልሳለች። የቀኝ እጅ ቀጥታና መስቀለኛ ምቶችን በተደጋጋሚ ትጠቅማለች። ቁመቷ ረዥም ስለሆነ ተጋጣሚዋ እንዳትጠጋት ማድረግ ትችላለች። አዎ ርቀቷን ጠብቃ መጮትም የሚያዋጣት ስልት ነው የሚሆነው። ምክንያቱም መቅደስ ተጠግታት የማትጫወት ከሆነ ነጥብ ማስቆጠር አትችልም። ስለዚህ ሚሊዮን ተጠቃሚ የምትሆንበት እድል ሰፊ ነው። ይህንን ስልት እስከ መጨረሻው ትጠቀምበታለች ብለን እንጠብቃለን። አዎ መቅደስ የግድ ቡጢ ለመሰንዘር ለማሳረፍ ተቀራርባ መፋለም ይኖርባታል። ያንን ለማድረግ ደግሞ ሪስክ ትወስዳለች። አዎ ጠንካራ ቡጢ ነው የሰነዘረችው ሚሊዮን በመቅደስ ፊት ላይ ያረፈ ነው። ነጥብ ማስመዝገብ ካለባት መቅደስ ተጠግታ መጫወት ይኖርባታል። ግን ተጠግታ ስትጫወት በሚሊዮን የሚሰነዘርባትን ቡጢ መከላከል ሲሳናት የተመለከትናት ነው የምንገኘው እና ሌላ ስልት መቀየስ ያለባት ይመስላል። አዎ ግን አስደናቂ ቡጢ አሳርፋ ተጋጣሚዋን ካንቫስ ላይ ጥላለች። ግን አሁን የተዳከመች ይመስላል። በእርግጥ የመጀመሪያ ዙር ነው፣ ግን ደግሞ ተደጋጋሚ ቡጢዎችን መሰንዘር ተጋጣሚ ላይ የሚያሳርፈውን አደጋ ያክል ደግሞ አድካሚም ነው። ለዛ ዝግጁ መሆን ያስፈልጋል። የቅንብር ምቶቿ ስኬታማ ናቸው። ዞላ የሚሊዮን 3 ቡጢዎችን ነው በአንድ ጊዜ የምትሰነዝረው። 3ቱን ቡጢዎቿ ደግሞ መቅደስ ፊት ላይ ሲያርፉ እንመለከታለን እና መቅደስን እያዳከሟት ይገኛሉ። ይሄ ስልቷ አዋጥቷታል። እስከ መጨረሻ ድረስ በዚህ ስልቷ ትገፋለች ብዬ እጠብቃለሁ። መቅደስ አሁን ማፈግፈግ ጀምራለች ወደ ሪንግ። አስደናቂ የቀኝ ግራ ሚሊዮን አንድ ጊዜ ብቻ ሰንዝራ ሳይሆን የምታቆመው ተደጋጋሚ ቡጤዎችን ትሰነዝራለች። ሳሚ እንዳልከውም ውጤታማ ናቸው።
የሆድ ምቶችን የሰውነት ምትንም ትጠቀማለች። አው የገፋቻት ነው፣ ወደ ሪንጉ የገፋቻት ነው። ሞጫ አው ተደጋጋሚ የቀኝ የግራ እንደዚህ አይነት ምቶች ተጋጣሚን የማቅምት የሚያዳክም አቅም አላቸው። የግራ የሽቅብ አፐርከት ሚሊዮን ተደጋጋሚ ቡጦችን ነው። ሁለቱም በድፍረት የተፋለሙ ይገኛሉ። የመቅደስንም በድፍረት የመፋለም ወኔ ማርነቅ ያስፈልጋል። አስቀድማ የመታችውን ያሳረፈችውን ሚሊዮንን ካንቫስ ላይ የጣለችበትን ኃይል ይዛ መዝለቅ ተስኗታል። ግን አሁንም ሁለቱም ቡጦችን እየተለዋወጡ ነው። የመጀመሪያው ዙር ተጠናቀቀ። የመጨረሻ ሰከንዶች ሚሊዮን ጨርፎ ከአዲስ አበባ ፖሊስ ሁለት ሶስት ቡጤዎችን በመቅደስ ላይ አሳርፋለች። ለዛም ምላሽ መቅደስም ሰንዝራለች። የመጀመሪያው ዙር ሳሚ ያለምንም ጥርጥር የመጀመሪያው ዙር ላይ ሚሊዮን የበላይነቱን ይዛ ነው ያጠናቀቀችው። ምክንያቱም ዚጋ ካንቫሱ ላይም ጥላታለች። አዎ ምቷ ብቻ አይመስለኝም ዞላ ዚጋ ካንቫሱ ላይ የጣላት ሚዛኗንም ያልጠበቀችበት መንገድ መሬት ላይ እንድትወድቅ አድርጓታል ብዬ ነው የማስበው። በአጠቃላይ ግን በመጀመሪያው ዙር ላይ ሚሊዮን ስትሰነዝራቸው የነበሩ የቅንብር ምቶች፣ የሽቅ ምቶች መቅደስ ላይ ጉዳት ሲያደርሱ ተመልክተናል እና የመጀመሪያው ዙር ለሚሊዮን እሰጣለሁ። በ60 ኪሎ ግራም የመጀመሪያው ዙር ሚሊዮን በተሻለ ፈጽማለች። ግን ደግሞ መቅደስም ተጋጣሚዋን ወደ መሬት የላከ ጠንካራ ቡጢ ሰንዝራለች። ሚዛኗን ስታ እንድትወርቅ አድርጋታለች ጫናውን እሷ ስለፈጠረችው። ሁለተኛው ዙር ተጀምሯል። አዎ ሁለተኛው ዙር ሲጀመር መቅደስ ፍልሚያውን ለመቆጣጠር ማሰብ ጀምራለች። ግን ሚሊዮን ጀብደኝነት ያስፈልጋታል በዚህ ፍልሚያ ላይ መቅደስ። ምክንያቱም በመጀመሪያው ዙር ላይ ርቀቷን ጠብቃ ስትጫወት ብዙ ነጥቦች ተቆጥሮባታል፣ ብዙ ምቶችን ተቀብላለች። ስለዚህ ሁለተኛ ዙር ላይ ጀብደኝነት ያስፈልጋታል። በድፍረት ወደ ሚሊዮን ተጠግታ ቡጤዎችን መሰንዘር ይኖርባታል እና ያንንም ለማድረግ ይመስላል። በርካታ ታዳጊዎችም በሪንጉ ዙሪያ ይገኛሉ። ተዳክቶ የተፋለሙ ነው። መቅደስ ጥሩ መስቀለኛ ምት ሰነዘረች። ሌላ ምት የመቅደስንም ጥሩ መስቀለኛ ምት ተመለከትን ዞላ። አዎ ተደጋጋሚ ቡጤዎችንም እየሰነዘረች ነው። ሁለተኛው ዙር ሲጀምር በጥንካሬ መታለች። ሚሊዮን ለዚህ ምን መልስ አላት? ግዴታ ነው መቅደስ በእንደዚህ አይነት አጨዋወት መቅረብ ይኖርባታል። በቁመት አነስ ያለች ተፋላሚ ናት። ርቀቷን ጠብቃ ብትጫወት ብዙ ነጥቦችን ላታስቆጥር ትችላለች። ይህን ተረድታለች፣ ይህ ገብቷታል። ስለዚህ በጀብደኝነት ልትጫወት ትችላለች። ሚሊዮን ደግሞ ጥንቃቄዋን መጨመር ይኖርባታል። ረጅም እጆቿን እየተጠቀመች ቀጥተኛ እንደዚሁ መስቀለኛ ምቶችን እየሰነዘረች ትገኛለች። አዎ ሌላ መስቀለኛ ምት ሚሊዮን። ኦ ጥሩ መስቀለኛ ወይስ? አዎ ሌላ ድጋሚ ጥምዝ ምት ነው። የግራ ጥምዝ ምት ተመለከትን በሚሊዮን በኩል። አውቀት ምን አይነት ያማቾን የጠበቁ ቡጤዎችን ነው ሚሊዮን እየሰነዘረች የምትገኘው። መቅደስ ሙሉ ለሙሉ ከመከላከል ደረጃ አሁንም በተመሳሳይ ቀጥተኛ መስቀለኛ እንደዚሁ ሙክ። ኦ አደገኛ የሰውነት ምት ሚሊዮን መቅደስ ላይ አሳርፋለች። ህመሙ በግልጽ የሚታይ ነው። መቅደስ አዎ ፍልሚያው ብዙ ቡጤዎችን ተቀብላለች ዞላ። ግን የሰውነት ምቱ ህመም ነው የሆነባት። ከባድ ምት ነው ሚሊዮን መቅደስ ሰውነት ላይ ያሳረፈችው። በግልጽ ያንን አይተናል። ፍልሚያው የተጠናቀቀ ይመስላል ዞላ። ምክንያቱም ፍልሚያው ተጠናቋል። መቅደስ ደረጀ መቀጠል አልቻለችም። በሁለተኛው ዙር ሚሊዮን ጽርፎ ከአዲስ አበባ ፖሊስ በማስቆም ፍልሚያውን አሸንፋለች። አሁን ጠንካራ ቡጤዎችን በመጀመሪያው ዙር ስትሰነዝር ነበረ ሚሊዮን። ሁለተኛ ዙር ላይ ያንን ሂደቷን አስቀጥላ መቅደስ ደረጀን ፍልሚያውን እንድታቋርጥ አስገድዳታለች። በተለይ ደግሞ በመጨረሻ የሰነዘረችባት የሰውነት ምት ህመም ሆኖባታል ዞላ። እንደተመለከት ነው እሷን መቀጠል እንደማትችል በማሳወቋ ፍልሚያው በሚሊዮን አሸናፊነት ተጠናቋል። አዲስ አበባ ፖሊስ በቀይ ማዕዘን ሚሊዮን ጨርፎ የ60 ኪሎ የሴቶች የምሽቱ ቦክስ አሸናፊ
ውድድሩ አሪፍ ነበር ምንም አይልም ያው ተዘጋጅተን በጣም እና አሪፍ ሆኖ ነው ያገኘነው እንደዚህ ደግሞ በተለየ መልኩ በመዛጋጀቱ በጣም አሪፍ ነው ደስ ይላል እና አሁን ደግሞ ያለው የቦክስ ተነሳሽነት በጣም አሪፍ አሪፍ ነው ማለት ነው ውድድሩ ያው እንደጠበቅኩት ነው ያገኘው ምክንያቱም ያው በኔ ኪሎ ሁሌ ማሸናፊ ነኝ እና ያው ያለው ነገር ደግሞ ስለ አሪፍ ነው ብቻ ጥሩ ነው